ይህ አዋዜ ነው በኢትዮጵያ በብዙ ቦታዎች የተከሰተው የዝናብ እጥረትና ድርቅ ወደ ረሃ ሊለወጥ እንደማይችል ጠቅላይ ሚኒስትር ሀይለማርያም ደሳለኝ በአዲስ አበባ ለሚገኙ ዲያስፖራ ኢትዮጵያውያን ጉባኤተኞች ትናንት ገለጹ ጠቅላይ ሚኒስትሩ ከተሰብሳቢዎች ለቀረበላቸው ጥያቄ በሰጡት ምላሽ እንደተከራከሩት ኤሊኖን ተከትሎ የመጣውን የዝናብ እጥረትና ድርቅ አሜሪካም አውስትራሊያም ሊቆጣጠሩት እንዳልቻሉት ሁሉ ኢትዮጵያም ብለዋል ይሁን እንጂ ጠቅላይ ሚኒስትሩ በልበ ሙሉነት እንዳወጁት ኢትዮጵያ ለጠቅላላ ዜጎቿ አመታዊ ፍጆታ የሚበቃ እህል አምርታ በእጇ ይዛለች አቶ ኃይለማርያም እንዳስቀመጡት ሀገሪቱ ሰባ ሚሊዮን ኩንታል እህል በጎተሯዋ ከታለች ይህንንም ከ8 እስከ አንድ 00 ሚሊዮን የሚገመተው ህዝቧ በነፍስ ወከፍ ከ3 እስከ 250 ኪሎ ግራም የሚደርስ ነው ማለት ነው ስለዚህ ላሉ አቶ ኃይለ ማርያም በድርቅ ምክንያት ምግብ ለሚያጥራቸው ዜጎች ትርፋማ ከሆኑ የኢትዮጵያ ሌሎች ክልሎች ገዝቶ ማከፋፈል ብቻ ነው ድርቁ ረሃብ እንዳይሆን ማድረግ እንችላለን ብለዋል በጭብጨባ በታጀበ ንግግራቸው ይሁን እንጂ በሀገሪቱ በምግብ ራስን ቻልን ስንል በየቤተሰቡ ጓዳ ልናረጋግጥ ችለናል ማለት አይደለም ከዚህ አንጻር ትልቅ ስራ መስራት ይጠበቅብናል ብለዋል ጉባኤተኞቹም ከየካቲት እስካሁን ባሉት የበልጎራት የዝናብ እጥረትና ድርቅ ሲከሰት ሎትሮ ህፃናት ከዓለም በሚለቀቱ የአስቸኳይ የነፍስ አድን መመገቢያ ካምፖች ይከቱ ነበረ አሁን ግን አሉ ጠቅላይ ሚኒስትሩ አንድም ህፃን መመገቢያ ካምፕ ውስጥ ሳይገባ መቋቋም የቻለች ሀገር ሆናለች ብለዋል በጭብጨባ በታጀበ ንግግራቸው የዝናብ መቆራረጡ የጀመረው በበልጉ ወራት ጊዜ ውስጥ እንደነበርና በተለይ በምስራቅ የኢትዮጵያ ክፍል የዝናብ መቋረጡና ድርቁ ከፍተኛ መሆኑን በመግለጽ አዲስ አበባም ሎትሮ በዝናብ በምታገኝበት በነዋ ሲወር አሎ ጠቅላይ ሚኒስትሩ ለጉባኤያተኞቹ ይኸው በፀሐይ እየተዝናናን ነው ብለዋል አድማጮች አዋዜ ይህም በተመለከተ በተለይ በአፋር ክልል ድርቁ የበረታ መሆኑንና በመቶዎች የሚቆጠሩ የቤት እንስሳት በመሞት ላይ እንደሚገኙ መዘገቡ የሚታወስ ነው ይህ አዋዜ ነው